اللطافة يا لابس البامبي يلا يلا يا بامبي. በኢትዮጵያ ሬዲዮ ውስጥ ብዙ የሚያስወቅሱ እንደ ጥፋት የሚቆጠሩ የተለያዩ ጉዳዮች እስከ ቀጣት እስከ ማባረር የሚያደርሱ ስራዎች ያጋጥማሉ። አንዳንዶቹ በንባብ ላይ በሚያጋጥሙ ስህተቶች በንባብ ላይ በሚፈጠም የፕሮቶኮል ጉዳይ የማዕረግ አለመስተካከል ጉዳይ ለምሳሌ አማረ መላኩና ዜናነ መኮንንም ማንሳት ይችላል። ዜና አዘጋጁ አማረ መላኩ ነበር። አዎ ዜናውን የሰራው አማረ መላኩ ነው። አንባቢው ዜናነ ነበር። ሻምበል ለገሰ አስፋው የሚለውን ሲመለከት ኖኖሳቸው 50 ለቃ ናቸው ብሎ ሰረዘው እና እኔ 50 ለቃ ብዬ ነው ማነበው ሲል አይ ጧት ተሹመው ነበር 100 ለቃ። አሁን ከሳት ደግሞ ሻምበል እንዲህ አይነት በሰራዊት ቤት ውስጥ የሚደረግ አይደለም እኔን ላምን አልችልም አለ። አነበበ ዜናውን 50 ለቃ ብሎ እና ወዲያው ስልክ ስቱዲዮ ተደወለ። ማን ነው ማረግ መንግስት የሰጠኝ ማረግ ማን ይገፈፈኝ አሱ ለገፈ እና ወደ እስር ቤት ነበር የተወሰደው። ዜናነ መኮንን ነው እኔ አዘጋጅ ነበርኩኝ እና ሻምበል ለገሰ አስፋው 50 ለቃ ነበሩ። በቀን 3 ጊዜ ተሾሙ ማ ለገሰ አስፋው ውረት ከነ አ እንዴት መጋቢ 50 ለቃ ሻረቃ ባሻ በኋላ 100 ለቃ ሆኑ እና ቁጭ አሉ። እሳቸው አሉ ታራር ነው ዜናው የሚተላለፈው እኔ አዘጋጅ ነኝ ዜናው መኮንን ደግሞ አንባቤ ነው። በኋላ እንዴት ነው እዛቸው መሳሪያ የሰጠቁ ናቸው ያሉት ሐረር ውስጥ እና መጣ ማታ እኔ አዘጋጅ ነኝ እሱ አንባቤ ነው እና 100 ለቃ ለገሰ አስፋው ይላል። ደወልኩ ዜና አገልግሎት አዎ ተሾመዋል በላንባልኩት እንዴ 50 ለቃ ናቸው እንጂ 100 ለቃ አይደለም አለኝ። ይሄ ነገር አያዋጣም የኔ ወንድም እና ዜና አገልግሎትም ደውያለሁ እኔ አዘጋጅ ነኝ የሰጠሁትን አንብብ አልኩት። አላነብም አለ። እኔ ሰጡን ሰረዘና 50 ለቃ ብሎ አነበበ። እሺ በኋላ ተደወለ ዜናው ተላለፈና እኔ ኤዲት አድርጌ ሰጠሁትን እሱም ቢያለ በኋላ መንግስት የሾመኝን ማን ይሻረኝ አለ። እኔ አላቅም ለቅስ አስፋ ደውለ አ ከዛ በኋላ ማታ እሱን ላሳረጉ ነው ወሰዱት። ዜራነ አዎ ወለድከ ነው አዎ በዚቹ ውድ ኦፍ ኮርስ አዎ የዳሪዮስ ሞዲ አለ እሱን አንተ ነገረን። ዳሪዮስ ሞዲ ብዙ ሰው አልሰማም እኔ ሰምቻለሁ በአጋጣሚ ያን እኔም ካለመጥካር ተቀጣሪ አልነበርኩም ያንን ሰማው። ዓለም አቀፍ አገልግሎት ነው ዳሪዮስ ሳራ ነበረው እና ያው ትንሽ እንትሩ ይጥጥዋል ያለበት አንዳንድ ይፎት ያልከ ነው መሳራው እና በአጋጣሚ ዳሪዮስ ያው ወላስ መንግስቱ ኃይለ ማርያምን ብዙ አይወድም ነው የማይደብቀው ነገር ነው። እና ዜና ሲያነብ እንደምን አመሸሽ ዜና እናሰማለን አለና መንግስቱ ኃይለ ማርያም ኢማጂን ጓድ መንግስቱ ኃይለ ማርያም የኢትዮጵያ ሰራተኞች ፓርቲ ማዕከላዊ ኮሚቴ ዋና ጸሐፊ ያቤታይ ጦራሎ ጠቅላይ አዛዥና የምናምን የሚለው የለም መንግስቱ ኃይለ ማርያም ኃይለ ማርያም መንግስቱ እንደገለ ያለ ያንን ሪሊ እንትን አለ ሪአክተር ጓድ ወሰዱት እንትን ነው ግን መጨረሻ ያለው እንትን አለ በእኛን አጫዎች ተነጋግረናልና መጨረሻ ላይ ወረቀቱ ጠፋብኝ አለ ጽሁፍ ይደርጉ ዋና ስራ አስኪያጅ ብሎ ነው መጨረሻ እንትን አለ። አዎ ብዙ ታስሯል ሌላው በክራም ተቀብሏል ያለ ያለ ደሞስ። በነገራችን ላይ ዳሪዮስ አንድ ወቅት ላይ ዜና ስታነብ የኮሎኔል መንግስቱን የስልጣን ማዕረግ በትክክል ባለመጥራት እንደው ጣጣውስ ገብተ ነበር ነው የሚባለው። ትክክል ነው ያ እንኳን የራሴም ጥፋት አለበት። አዎ ትንሽ መጠጥ ምናምን ወስጄ ነበር። እሺ ግን የመጠጡ ኢፌክት ነበር ላይፍ ነበር ላይፍ ነበር። አዎ እሺ እና አሁን እዚህ ላይ ልገልጽ የማልፈልገው ነገር አለ። ሌላ ነገር ድፍረት ሰምቶኝ ለማንበብ ነበር እንትን ያልኩት ግን መጠጦም ስላለች እዛ ስገባ
ነገር ሁሉ ተዘራረቀብኝ ራሴ ሁሉ ተያዘ ያው ከመጣጥ ጋር ተያዘ ነው ማልከደው ነገር ነው ግን መጀመሪያ ሶጣ ደሞ ጤነኛ ነበርኩ የድንጋጤው ተፈጠረ እና በዛ ምክንያት ምላሴ ሁሉ ተያዘ እንደው ማስተዋውሳለሁ ግን እንዳልኩ የደርጉ አስተዳዳሪ የሻለቃ መንግስቱ ኮሎኔል የደርጉ ፕሬዝዳንት ምናምን ብዬ ቀባጠርኩ እና እንደው ምን እንጃ እንደዛ ብዬ ሊደርስብኝ ይገባኝ ከነበረው ጋር ምንም ነገር አልደረሰኝ እንግጥ ወዲያው ሪአክት አረጉ ወዲያው ሪአክት አረጉ ያው መጥቶ ተደረጅ ከቤት መንግስቱ እሺ ወሰዱኝ እዚህ እንትን ማነው አርሚ ኤቪሽን የሚባል ነበር እዛ ሳደሩኝ አልመጡ አንኩኝ ምንም አላደረጉኝ ከዛ ቆየው በማግስቱ ይምጣ ተባለ አምስት ወር እንድታገር ተደረገ ከስራ ከደሞዝም እንዳታገኝ ደሞዝ እንዳላገኝ ተባለ በኋላ ደግሞ በክርክር ደሞዝም ተቀብዬ ተመልሻለሁ አዎ እንዴ አይነት ነገሮች ያጋጥሙ ነበር የተከለከሉ የሚባሉ ነገሮች ነበሩ አንድ ጊዜ አሉ ባንተ የተነሳ መድርቀውት ይሆና ነበር ነው የሚባለው አንድ ምሽት የሬዲዮ ተረኛ ዜና አንባቢ ሆነ ስቱዲዮ ገባ ከዚያ በኋላ ከደርግ ጽፈት ቤት የተላከው መግለጫ ነበርክ መቼስ እርግጠኛ ነኝ ይሄን አሁን እምልህን መግለጫ አድሜልከን እንደማትረሳው አረሳው ከሀገር ሊያሰድደኝም ይቻለው ይሄ ነው በእንግዳስ ባንተው አንደበት ያምራል ያ ከደርግ ጽፈት ቤት የተላከው መግለጫ ምን ነበር የሚለው ብርሃነ መስቀል ረዳ በጣም ደርግ ከሚፈልጋቸው ጸራቢውተኞች ይያለ ወይም ያፓ ይያለ ከሚያሳድዳቸው ሰዎች መካከል አንዱ ነበር እና አያሲነዳ እንደሆነ ቦታ ተገኘ ተገደለ ነው እንደዚህ ተባለ ያው እንደምታቀው አዋጆችን የፍየሎጠጤ የተዘፈነ የሚያነቡት አቶ አሰፋ ይርጎ ነበሩ ሳቸው ደግሞ አንድ አንድ ጊዜ ጠፋ ሲሉ ንጉስ ያክሊሉ ነበር የሚያነበው አሁን ሁለቱም ጠፉ እኔ ማታ የፕሮግራም አስፈጻሚ ነበርኩ ሙዚቃዎችን ምናምኖችን ያው ከላይብረሪ ጄጄ ዛንትን ስል በመስኮት ሳልፍ ሙሉጌታ አሉሌ ያየኛል ጋስሙልጌታኔ መምሪያ ሐላፊ ነው መምሪያ ሐላፊ ነው አዎ ነይ አንቺ ነይ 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 እንደ ሰዎች ሁሉ ጠፍቷል ንጉስ ያክሊሉም ጠፋ አቶ አሰፋም የሉም እንግዲህ የሚፈልጉባቸው ወደ ካዛንቺስ ምናምን አከባቢ ነበር እዛም ተፈልገው ጠፉ እንግዲህ ከዛ እንግዲህ ለሶስተኛ እንደ ሶስተኛው ለጊዜ ለሪዘርቭ የተሚያዘው ነው የነበርኩ ለአንባቢነት ያው እንግዲህ አዋጅ ሲሆን አንባባቡንም በደንብ ማሳመር አለብን ምክንያቱም ሰው ጆሮን ከፍቶ ያዳምጣል ስፈሳን መስራች አባላት መካከል አንዱ የሆኑ ብርሃነ መስቀል ረዳ ደርግ በወሰደው አብታዊ እርምጃ መገደሉን አነበብክ እና ምን የሚለው ሙዚቃ ነበር ያስከባው ልክህና አንብበ እንደጨረስክ ሞት ነው ያጠቃቸው አሁን ራስ ተናገረ የጻይ እንዳለ ማታ ነጋ እኔ ጠዋት ቢሮ ስገባ ማታውም ሰላም ነው ምንም ነው ሰላም ነው ከሁለት ሰዓት በኋላ ቋሚ ተጠሪ ማስተዋቂያ ሚኒስቴርን ይዞራል የታባቱ የዱርዬ ትፈልጋል አለቃ እና አዋከቧት ምን ሚኒስትሩ ያለ ሰዓታቸው ገቡ ምን በቃ ለነገር አልችልም ደግነቱ መንግስቱ ኃይለ ማርያም ከሀገሮች ነበር ያውም እሳቸው በሌሉበት እኮ መንግስት የሚገለበት ዘፈን ነው ተብሎ በቃ ለትረሽን ነበር የተባለው እንደውም ብራና መስቀል የገባበት ጉድጓድ ውስጥ ንጉሴንም ወስዳችሁ ከተቱት የሚል ተዛዝ ከበላይ ባለ ስልጣናት መጥቶ ነበር ነው የሰማው ተፈርዶብኛል ይገደል በተገኘውበት እንድገደል እኔ እኮ አለምን ብዬ ቢሮ እኮ ቁጭ ብያለሁ ከዛ ስንት እና እግዚአብሔር ይስጣት አሰገደች ይበርታ ሚኒስትሩም ሻለቃ ግርማ ነበሩ በደንብ ይሄን ነገር የሚያቆት በሉ ቶሎ ከዚህ ግቢ አጥፉት ብለው ለአሰገደች ይበርታ ይነግራታል አሰገደች ንጉሴ እዚህ አካባቢ እንዳላይ ነፍስን አትርፍ በይወጣ እንቀስ ብዬ በፖሊሶቹ በኩል ሳይሆን ሻይ ቤት አለች በዚህ ባውነ ጴጥሮስ ወደታ በጓሮሮኩ መርካቶን ሀብተ ጊዮርጊስ እንድልጅ እየጠፋሁ በቃ ሄድኩ እኔ ቶ መሞቱን አይደለም ደረጀ መሞቱን ማንንም ሰው ይሞታል ከመወደው ስራ የመለየቴ ቅስሜን ሰበረው ልጅ ነኝ ታዳጊ ነኝ እመወደው ስራ ነው ይሄ በአለም ላይ አሁንም ቢሆን በአለም ላይ ከጋዜጠኝነት ወርቅ ብታፈስል ሌላ ስራ ደስ አይለኝ ለምሳሌ ያል ለበዓላት እንኳን አደረሳችሁ አንልም ነበር እንኳን ደረሳችሁ ነበር እንበለው ነው በነገራችን ሶስት ነገር ተመረከተ ያው ግን ጆል ተክሲያለሽ አማላጅ መስለ ነበርሽ ማለት ነውና የተፈጠረ ነገር አለ አዎ በጣም የሚያስገርም ነገር እኔ ምልህ እንደው ሰኛ ሰው ለመቆስ አይደለም ለሌላው ትሉድ ይማርበታል በሚል ነው የማትወልፍ ልጅ ኢትዮጵያ ሪዱ ለገስተኛ እየሰራ ነው ማለት ነው ከዛ በኋላ ስልክ ይደውልልኛል ማለት ነው ምንድነው
ሃይማኖታዊ እንትን እንኳን ለክርስቶስና ለምናምን ለምናምን አደረሳችሁ ምናምን እሱ ነገር ምናምን አያስፈልግም አለኝ። አሪ ጆኪንግ አርጉዝ እየቀለድክ ነው ያለው ምናምን በቃ ለቆቹ ናቸው ያዘዙት። በቃ የነገርኩህ ነገር ትፈጽማለህ? ፈጽማለኝ። አልፈጽምም። ጣቢያውን ዝጋው ከፈለክ ናና መጥተህ ትዘጋዋለህ። እንደውም በየማዕከሉ በየፕሮግራሙ ማዕከል ኢንተርቫል ነው ይህን ነገር ምሉ ብዬ እንዲሁም ከነጨራሹ በእል ብሉ ተናገሩ። የእግዚአብሔርን ስም እዛ አትጥረው እኮ እስከ መባል መቼም አንዳንድ ጊዜ እውነት ለመናገር ሰሆነ መሞትና ውሻ ሆነ መሞት እኮ በጣም እሱ ይሄንን ያ ፓርቲኩላር ጋዜጠኛ ምንም ሊያደርጉ አይችሉም። ለጋዜጠኛው ሳይሆን በአጠቃላይ እንዲህ አይነት ነገር አለ። ለአንዳንድ ጊዜ ክብርህንም ሸጠ ቢሆን የምትገባበት ነገር እኮ አለ። ደስ አይልም። በቃ ኤኒዌይ ምን ለማለት ነው? እችን የሰበረ የለም ስርዓቱ በነበረበት ዘመን እችን ሰብረው እንኳን አደረሳችሁ ያለ የለም። ያለ የለም። ዘፈኖች ደግሞ በሞቷ ጌቾ ተኛኩ ተጣልተን እኮ ጌቾ ጋር ማላጅ እኮ ተልኮ እኮ ራስ በደርግ ጊዜ ደርግ በየት ይላል አይደለም። ባለ እሱ አሁንማ ተነስቷል። ያኔማ ተነስቷል እኮ እንዴ ያን እኮ ተነስተዋል። ቀደም ብሎ ነበረበት ሰዓት እኮ ነው የማወራቸው። እንዴ ይሄማ ይቻላል ይቻል ነበር በጣም። ኧረ እባክህ ምንድን ነው የምታወራው? እንዴ ከ80ስ በኋላ ምንድን ነው ተለቆ ነበር እኮ ተፈቅዶ ነበር። እንኳን አደረሳችሁ ነው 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 ይቻላል አስተውሱ። ሃይማኖታዊ እንደ ነይ ሰበከ ነገር አታድርጉት። አይ ስማት ጥሩ ሊሆን ይችላል። ኤኒዌይ ቶ ያለፈ ነገር እኮ ነገር ጌቾ ነበር አማላጅ። በነገራችን ላይ አንድ ነገር ልንገር። አሁን የቅድመ የሙዚቃ ነገር ስነሳ እግረ መንገዳችን ለምን እንዳረሰው አለምነ አታሰቡስ? እኔና አለምነ መራቱ ሙዚቃ ቤት ያቀን ነበረ ሁለታችን ነው ማለት ነው። ጋሽታም በእኛ እኮ በአንድ ባይና በአንተ የተነሳ እኮ ኢትዮጵያ ሬዲዮ እኮ ጠቅላላ እኮ ስብሰባት ጠርቷል እኮ ሙዚቃ ለቃችሁ ሙዚቃ ለቃችኋል ተብሎ ምሳ ሰዓት ላይ ከዜና ቀጥሎ አዲስ ዘፈን በፕሮግራም ተለቋል። ፌቨር እኮ ልትደረግ ሲገባ ማለት ነው። ዛሬ አሁን ዘፈን ተሸምተ ቀድመ መገኘት እንደ ትልቅ ነገር ነው። የዚያን ጊዜ ግን ይህን ዘፈን ከአንድ ወር በኋላ ነው ጋሽ ታምሬ እናንተን አግኝቶን ሰጠን ማለት ነው። ያን ዘፈን ሰጠንና ልክ ከዜና በኋላ ተለቀቀ ማለት ነው። አብሮ የሰጠን ነገር ነበር ይኖራል። አብሮ ጥሩ ፖይንት ነው። ኖ ኖ ያለ እሱ አይሆንም። ያልገባ ነገር አለ። ኢትዮጵያ የሚከለከለው በዛ አይተነ ከአንድ ወር በኋላ ነበረ ሙዚቃ ላይብረሪ ውስጥ ገብቶ ተቀርጾ የሚሄደው። ስማ ኖ ኖ የዚህ እሱ አይደለም። ጌቾ ደግሞ በመዝናኛ ፕሮግራም ብዙ ረድተሃል። ገና እዛም ደረጃ አልደረሰም። ግን በአንድ ዘፈን የተነሳ ኢትዮጵያ ሬዲዮ ጠቅላላ ሰራተኛው በሙሉ ስብሰባ ተደርጎ እንዴ ይሄ እኮ አገር የሚያቆም እኮ አጀንዳ ነው። አዎ በቃ ስብሰባ ተደርጎ እንዴ ኮንፌስ አርጋል እኮ ታልኪ። አዎ እስራኤል ኬልኮሪ ብዙ ሚሞሪ ረስቷል። ኤኒዌይ አሁን ዝርዝሩን ነገር አድርገው እንጂ ስብሰባ ላይ እኮ ተነስቶ እኮ ይቅርታ ጠይቋል። ለምንድን ነው ይቅርታ የምንጠይቀው? እኛ እኮ እዚህ ቤት በነፃ ነው እየሰራ እንዳቸው ያለ ነው። ደሞዝ እኮ እየተከፈለ ነው ማለት አይደለም የሚቻለው። አንድ ዘፈን ተገኝቶ ቀድሞ መገኘት እኮ እንዲሁም ታንኪው የሚያስብለው በእኛ መስሪያ ቤት ውስጥ ግን እንደዚህ ያሉ ነገሮች ወንጀል ናቸው። እንደ ወንጀል ነው የሚቆጠሩ እና ሁሉ ነገር ከኮራፕሽን ጋር ከምናምን ጋር የሚያያዝ ነገር ነው። በነገራችን ላይ እኔ አለምን በጥሩ ሁኔታም ነው የገለጸ። ያው ጌቾም ታውቂዋለሽ ያለፍንበትን እውነት። እውነት ለመናገር ከፈለክ እንዲሁም ልንገር አይደለ ማስታወቂያ ሚኒስቴር አንተን የመፍጠሩን ያህል ማስታወቂያ ሚኒስቴር ደግሞ አንተን ለመግደል ደግሞ የሄደበትን መንገድ ብታስበው አሁን እንኳን ላለቅስ እችላለሁ። ጫማን በጅማት እያሰፋ የምትገባበት ምን ይባል ነበር? እንደው ይሄን ላለመናገር ታግለን ነበር። ስማ አንድ ሰው ቆንጆ ጫማ ካደረገ ያው መቼም አንድ ስውር አንድ ሁለት ጊዜ ይመታል ስውር ስቤት። ምክንያቱም ስማ ውሀር ተሸክመ አንዳንድ ጊዜ ሰርቪስ እኮ የለም ተብሎ እኮ ውሀር ተሸክመ ትሄዳለ ማለት ነው። አንድ ጊዜ የሽግግር መንግስት ልክ እንዳለቀ እንትን ሄድኩኝ ማለት ነው። ጠቅላይ ሚኒስትር መለስ እንትን ያደርጋሉ እና እዛ ሂዱ ተባለ እና ይህንን ውሀር ተሸክመ ያለ ውሀሩም ክብደቱን አስቡ በጣም። ከዛ በኋላ ሚዲያዎቹ ዝጋ እንፈተሻለን። ከዛ ደግሞ
ትንሽ ትይጅና እዛ ጋር ደግሞ ትፈተሻል። ወሩን ይፈቱታል አያውቁትም ይፈቱታል። እና በጣም በዛብኝ አንድ አራት ጊዜ ተፈተሸ ማለት ነው ወሩ። ከዛ በኋላ ላታምኑ ለምን ታስገቡናላችሁ አልኩ። ምን አልከኝ? ያስቆጣቸዋል። አዎ ምን አልከኝ? ላታምኑ ለምን ታስገቡናላችሁ ቁጭ አለ አለኝ። ምን ታመጣለ አልኩት። ምን ታመጣለ አንተን ማን ታማኝ ያደረገ አልኩት። ከዛ እዛ ጋር ቁጭ ባላልኝና እዛ ጋር ሄድኩኝ ማለት ነው። ነጋሽ መሐመድ መጣ። ምንድን ነው ማለት ተው እባክህ እዚህ ጋር ምናምን ስል ሂድ አንተ ለፋለሁ ነጋሽ ነው እና እዛ እንትን ውስጥ ቁጭ አልኳል። ቁጭ አልኩ ሳርጋ አራት ጊዜ የተፈተሽ ነው። እኔ በጣም ገርሞኛል ማለት ነው። ለምንድን ያደረገ አራት ጊዜ የምፈተሽበት ምክንያት ምንድን ነው? ገብቶሃል? የሲኤንኤን ጋዜጠኛ ቢመጣ አራት ጊዜ ይፈተሻል? ከየት መጡ? ገብቶሃል? የሚተኛበት ፕሬዚደንሻል ስዊት ነው የሚዘጋጅለት። ያው ኢትስ ኦብቪየስ እኛ ኢሜጁን ለመጠበቅ ነው ሁሉ ጊዜ የምናገረው ነገር ነው። እና አውቶማቲካሊ ስማ በሬዲዮ መገናኛ ይነጋገራል ማለት ነው። ተነጋገራል። ማነው ስም ያልከኝ ምናምን አለ። ሳምሶን አልኩ። ወንድሜ በስርዓት ተናገር፣ ብትዘረጥጠኝ ይዘረጥሃሉ አልኩት። ምንም ነገር እንፈራው ነገር የለም። ስለዚህ ሳምሶን እባላለሁኝ ከኢትዮጵያ ሬዲዮ ጋዜጠኛ ነኝ። ዛት ሴት በቃ ከዚህ ውጭ አፍላፊ አትናገር አልኩት። ከዛ በኋላ በስልክ የሆነ ነገር ተናገረው። ከዛ በኋላ ግባ ምናምን አለኝ ማለት ነው። እና ይህንን ነው ጋዜጠኛነት የምትለው? ማን ነው ለጥብቅና የሚቆምልህ እኮ ኤኒዌይ እሱ ምን በቃ ያለፈ ነገር እንማርበት ነው በቃ። እኛ ይህን ሁሉ መከራ አልፈን እዚህ ጋር ላይ ያለነው አንድ ደቂቃ። ይሄ ሲስተሚክ ነው። አሁንም እሱ ነው የቀጠለው። ሁሌ አንድ ማሳያ ልፍት። አፍሪካ አንድነት ድርጅት የመሪዎች ስብሰባ ምናምን አለ፣ ጋዜጠኞች ይመደባሉ። አራት አምስት ጋዜጠኞች አንድ ጌታቸው ጋር ብዙ አይጠቀምም። ቢጫ እንትናለች ቮልስ ቮልስ የተለመደ የታወቀ የተለመደ አትሊስት የሚሰራ አንተ ቮልስ ነበረ የሚሰራ ቮልስ ማለት ያን በዛ ይዘው እንግዲህ ወደ ኢሴ ስትገባ ያለውን የመኪናውን ምኑን ምኑን አንተ ታውቀዋለህ። እየቆመ ከፊት ለፊት የእኛ ልክ እነዚያ ሲመጣ ጋዜጠኞች ይላል እንትኖቹ ራሳቸው ጥበቃዎቹ ማለት ነው። እኔ ምሬ ከዛ ወጥተ ይሄ ሲስተሚክ ነው። ከዛ እውነትክ ነው ከሶስት ወጥታ ወ ክራሽድ እኮ። ስለዚህ መጨረሻ ላይ ጃያንቶቹ ተለምኖ ተጠቅዞ የሚቀበሩበት ምክንያት ሌላ ቦታና ሌላ ስፍራ ሊያበቡና ሊያፈሩ የሚችሉ ሰዎች ስላልነበሩ ሳይሆን በዋነኛነት ይችን ሀገር እና ህዝቡ በፊት ለንጉሱ ሊሆን ይችላል፣ ከዛ ለደርግ ይችላል። አሁን ሰውን በዛ መንገድ ለፕሮፓጋንዳ የተቀመጠ መስሪያ ቤት ስለሆነ ነው እንደዛ የሆነው። እና እንትኑ በጣም ከባድ ነው። እንዲህ የምትፈቱ አይደለም። እሱን ስትፈታ የኢትዮጵያ የዲሞክራሲ የምትለው የነፃነት የምትለው የምትለው ይከፈታልና አሁንም እንደታሰረ ነው ሚዲያ። አሁንም ጌታቸው እኔ ብዙ አሁን ስላለ ሁኔታ ብዙ አልከታተልም። ግልጽ ነው ግን አየህ፣ እኛ ብዙ ነገር እንደተባለው ብዙ ችግር ውስጥ አልፈናል። ብዙ ራስን ዝቅ የሚያደርግ ነገር አልፈናል። ያስፈራ ነበር፣ ጊዜውም ያስፈራል። እና ከነ ችግሩ ግን ብዙ ነገር ተምረናል። እውቀቱ ሙያውን በደንብ አሽተውናል። የነበሩት አለቆቻችን አስተማሪዎቻችን አሽተውን ሰው አድርገውናል። ገብቶሃል? እንደ ሰው ማለት ነው። እንደ ተቋም ከነ ችግሩ በእኔ በኩል ማለት ነው ከነ ችግሮቹ አሁን ላለሁበት ህይወቴ መሰረት የሆነኝ ያ ዘመን ሁላችንም። አዎ። እና አዲሱ ትውልድ ከዚህ ትውልድ ሲባል አመራሮቹም አዲስ ናቸው የሚመጡትና አይ ቲንክ እንዳለው እሱ የሲስተም ጉዳይ ነው። ሲስተሙ ተቀይሮ የተሻለ ጊዜ የተሻለ ውጤት የሚያመጡበት ወጥተው ለፍተው የሚሰሩበት እዚህ ኢንተርኔት ላይ ምናምኗ ደክሞ የሚሰራበት ጊዜ ቢመጣ በጣም ነው የምመኘው። በነገራችን ላይ ምን እንደሆነ ተቀለ ያው እንዳልኩ ለእኛ ከዚህ በኋላ ላለው ትውልድ ሁሉም ሰው የሚማርበት ነው። በጣም ሲሪየስ ነገር ስለሆነ እኛ በእድሜያችን ያለፍንበትን ነገር ለዚህ ያው ለሚቀርብ ትውልድ በዚህ አስተሳሰብ ውስጥ ታንጾ እንዳያድግ
በጣም ብዙ የሚያሳፍሩ ክስተቶች ናቸው መቼም በጋዜጠኝነት ያሉት። እኔ አንድ ጊዜ የኢህአዴግ ስብሰባ ላይ ነው፣ በጣም መናገር ስላለብኝ ነው የምናገረው። የኢህአዴግ ስብሰባ ላይ ለጋዜጠኛ የተዘጋጀው ይሄ ሁሉ ነጋዴ፣ ይሄ ሁሉ ባለስልጣን፣ ይሄ ሁሉ ምናምን አልጋ ተሰጥቷቸው ለእንትና እንትን ሰፈር ያለችው ማነች ሸንኮሬ ጋ እኔ በዚህ ቋንቋ ነው የምናገረው። ስማ እና ሴተኛ አዳሪዎች ምናምን ያሉበት አካባቢ፣ ትናንሽ አልጋዎች ያሉበት ቦታ፣ ከዛ ደግሞ ካለፈ ደግሞ ዩኒቨርሲቲ ውስጥ ፍራሽ ተዘጋጅቶልህ የምተኛው ማለት ነው። ገብቷል። እና አንድ ቀለታ እንደገና ስብሰባ ደግሞ ከገባ በኋላ በጣም የሚያስገርመው ነገር ስብሰባ ከገባ በኋላ የደረጃዎች አለ አይደል? የጋዜጠኛ መቀመጫ እዛ ነው። ይሄ እኮ አሁን ፊልሙ አለ፣ ምኑ አለ፣ ምኑ አለ፣ ኤቭሪቲንግ አለ። እንደዚህ አይነት ጋዜጠኛ እየፈጠርክ ነው። ገብተዋል። ሰዎች ህዝብ የመረጃ የማግኘት መብት አለው እና ይህንን አስፈጽማለሁ የሚል መንግስት ያለው እንደዚህ አይነት ጋዜጠኛ እየፈጠርክ ነው። መሬት ላይ የምታልከሰክሰውን ጋዜጠኛ እየፈጠርክ ነው። የኬንያና የምናምን ጋዜጠኛ መጥቶ ቤተ መንግስቱ ሲበረገድለት ገብቷል፣ የሚተኛበት ሆቴል ሲመረጥ፣ የሚንከባከበው መኪና ሲመረጥ፣ ጠባቂ ሲመደብለት ገብቷል። እንዴት አንተ የሀገርን ጋዜጠኛ ውሻ ታደርጋለህ? እና ዲዩቲን ካሁን ዛሬስ ይሄ ነገር ተለውጧል? እውነት ለመናገር አልተለወጠም። ስለዚህ ምን እንደሆነ ታውቃለህ? ይህን ያስተሳሰብ ለውጥ እስካላመጣን ድረስ የእኛም እንትን እኮ ትርጉም እኮ የለውም። ደሬ ቆርጠህ ልጥለው ትችላለህ። እዚህ ላይ ለምንድን ነው ቆርጦ የሚጣልበት ምክንያት? ምን ስለምጠራ ቀላል ምሳሌ ማሳየ፣ ቅድም እንደነገርኩ ሲስተም ስራ አስኪያጅ ገለመሌ ምናምን ብለው እንደሱ ናቸው የሚመድቡት ሁሉን ነገር፣ በዛ ነው የሚቆጣጠሩት። እኔ ሬዲዮ ፋና ዜና እመራለሁ። ያን ሰዓት በጣም ጥሩ የዜና ስታይል ነው። ቀጥታ ባለስልጣኑን ላይቭ ነው የሚያስገቡልህ፣ ኦር ቀን ሲሰሩ ብለህ ነው። ለዛ ችግር ቀጥታ ባለስልጣኑ ስለሚናገር በጣም ወዶ ፕሮግራም ነው። ዜና እንትን እላለሁ። ሰው ምንድን ነው ያኔ ኢትዮጵያ በዚህ በባድመ ጉዳይ ላይ የሰላም ባለሰባት ነጥብ እንደዚህ በመሪ ደረጃ ያ ታውቋል። እና እሱን የተወሰኑ የአውሮፓ ሀገሮች ይደግፈዋል። ኢትዮጵያ ይሄን እየተናገረች ነው ያለችው። እና አሁን እንደውም ተመልሰው ገቡማ አቶ ተቀዳ አለሙ ውጭ ጉዳይ ሚኒስትር ጉዳይ የነበሩት እሳቸው ናቸው የሚናገሩ ሰው እንደዚህ ያለ ከእሳቸው ነው ማሮ የጻፈ ጥያቄ ያለ እየጠየቅኳቸው ነው። እና እሳቸው ይህን እንግዲህ የሰላም ሀሳብ እንዲህ ተደርጎ ይህንን እነንትና ደግፎ እነንትና ይላሉ። ቱ ዋት ኤክስተንት ጋዜጠኛ ማለት ስሙ ነው እንጂ ፓፔት በቃ ምንም ራሱ እንዲያስብ ራሱን ተደርጎ የተቀመጠ እንኳን ደረጃ ላይ መቀመጥ ከዛም በታች ሊሆን ይችላል ኦልሬዲ ኮንትሮል እንዲያደረጉት ነገር ነው። እና አሁን ከባድ ጥያቄ አለም ሲዘረዝሩ የአሜሪካንን ስም አያነሱም። ውጭ ጉዳይ ሚኒስትሩ ይህን የኢትዮጵያን ሀሳብ አሜሪካ ተቀበለችው አልተቀበለችው የሚለውን አይጠቅሱም። አሁን ጀርመን ምናምን እንግዲህ አሜሪካን ይጠቃለን አሜሪካንን አይጠቅሱም። እና በዛን ወቅት ያልተጻፈ ጥያቄ ጠየኩት። ምንድን ነው አቶ ተቀዳ እዚህ ላይ የሀገሮችን ስም ሲጠሩ አሜሪካ ምን አቋም ምን አስተያየት ሰጠች በዚህ ሀሳብ ላይ አልኳቸው። ይቺ ናት አሁን ስምን የማልጠቅሰው ኃላፊዎች አሉ እዛ ዚያ ስለበር አለ እንደዚህ በጣም አንድ ነገር አልችልም። እዛ የሚሆኑት ነገር አሁን ይህን ጭም እሳቸው በቃ የኛም ችግር እሱ ነው እኮ እንደው አሜሪካ በጁኒየር ዲፕሎማት ደረጃ እንኳ በዚህ ጉዳይ ላይ ምንም አስ እኔና የዜና መጽሔት ያለን ታሪክ ዛሬ በቃ በሷ በቃ ኢሚዲትሊ ከዛ ቦታ ተነሳ። ስለዚህ ምንድን ነው ጆርናሊዝም ምንድን ነው ጆርናሊስት ለሚለው ታርክ እንደነገርኩ ከሹመት ለኢትዮጵያ አየር መንገድ በዚህ የሰለጠነ በእንትን ውስጥ ያለው በሰት ያድርገው አርበ ስራ አስኪያጅ የሚያስቀምጡት ኦር ለአትክልትና ፍራፍሬም እንደዚሁ ነው የሚያስቀምጡት። ለምንድን ነው ለኢትዮጵያ ሬዲዮ እንደዚህ የማይቀመጠው? ገብቷል። ከዚህ ከዩኒቨርሲቲ መስሪያ ቤት እየመጣ ይወረወርላል። ሌልና ያለው ዜና ፋይል ስንቀጠር ከተቀጠርነው ውስጥ አንድ ስሙን የማላስታውሰው ልጅ እንደነጌች ከዩኒቨርሲቲ መጡ ናቸው። ብዙዎቹ ዜና ፋይል ሁለት ሰዎች ነን
የዩኒቨርሲቲ ዲግሪ አልነበረ እኔና ደበበ ዲፍራነን ዲፍራ ደበበ ዲፕሎማ ነበረው ደበበ የነበረው አንባቢ ነው ላይብረሪ አልነበረ ዲፕሎማ ነበረው ኦፍ ኮርስ እሱም እኔ ነኝ እንግዲህ እንደሱ እንዳለው በሰርቲፊኬት ይገባው የሚያሳዝነው ግን ምንድነው ያ ልጅ አልፏል ሁላችንም ገባን ክፍሉ ስንተዋወቅ ምናምን አለ ምናምን እንደጌታችሁ ብዙ ነገር ይናገራሉ ያ ልጅ እነዚህ ብሎ ነው ዛሬ ተቀምጥ አንድ ጥያቄ ነው የጠየቀው ቢሮአችን የት ነው አለ ቢሮአችን የት ነው አለ ናሲል ቢሮአችን የት ነው እንደዚህ እንግዲህ ጋዜጠኛ ነው ማለት ወንበሩም እንደምታዩት ነው ግን አንዱ ስቀመናናችሁ ዋናው ስራ እንደዚህ ምናምን ሰቀል ልጁ ጃኬት አንስቶ ሄደ ሄደ አማራሽ ነገር የሱ ሲሜትር ጋራ ይችላል ነው ከዛ ጋር ገብቷል ግን ለሄድ ደርባን ማየት አለበት ላይ ሄደ የት እንዳላላችሁ ያለችና ምናልባት በግል ህይወቱ ላይ ከሆነ ትክክለኛው ውሳኔ ወስዷል ነው ኦ የኢትዮጵያ ሬዲዮ እስቲ ተመልሰን መጣበታለን ይሄን ነገር የኢትዮጵያ ሬዲዮ ትንሽ እንዶ ደግሞ ከንተናችን እንውጣ አዎ ከብሶት ከብሶታችን እንውጣ የኢትዮጵያ ሬዲዮ ባልደረባ ባይሆንም በዚያን ዘመን ጋዜጠኞች ህይወት ውስጥ የራሱ የሆነ ጉልህ ስፍራ ያዘ አንድ ታታሪ ወጣት ዛሬ ልናረሳው ይገባል የያኔው ሊስትሮና ሱቅ በደረቴው የዛሬው ትልቅ ባለሀብትና የዝነኛው ቶቶት ክትፎ ባለቤት ጠንክርቴኒ ያኔ በዚያች ሚጢጢ አቅሙ ያበረክትል ለነበረው የዱቤ አገልግሎት ከሞዴል 6 ባልተናነሰው ሁኔታ ያበድረል ለነበረው ፈረንካ ዛሬ በይፋልና መሰግኖ እንወዳለን ያኔው ጠንክርቴኒ ዓለም ነዋሲ ከሳምሶን ይጀምራ ከሳምሶን ጋር አሁን በቀደም ከጠንክርቴኒ ጋር አብረን ነበር ከሳምሶን ጋር አቶ ኢሳያስ ገንዘብ ከፋዩ ደጃፍ ባለ 16 ሉገጽ ይዤ ቆሜ ሳምሶንን አጣሁት እንግዲህ ተጠራጥሬ ሲወጣ በዜና ተቀበለ በዜና አገልግሎት በር ሲወጣ ተናነቀን ጋይ ሳምሶን ብዬ ያለ ማጠንገር ነው ጠንክር ለነገራችን ላይ ጠንክረን በጣም ዝግ ጊዜ ያው አመት ባለ ምናምን ፕሮግራም ሲኖር እሱ ጋር ሰራለሁኝ ሪኮግኒሽንም ሰጥቻለሁ በጣም ትልቅ ባለውለታችን ነው ሰለድሮ ነው እኮ ያለ ጠንክር በዜና አገልግሎት አዎ ገባኝ ጠንክር ጋራ ጠንክር ልጅ ነው ለኛ ከኛ ጋራ የሚጎተትም ሰው አይደለም ለማንኛውም ግን ማስተዋወቂያ ሚኒስቴር ውስጥ ያለ ሰራተኛ ዜና አገልግሎት ውስጥ ያለ ሰራተኛ ሬዲዮም ያለው ሰራተኛ የጠንክር ጥገኛ ነው ለኩላችን ሲምፕሊ አንድ የተከበረው ትልቁ የሚባለው የመንግስት አፍ የሚባለው የማስተዋቂያ ድርጅት ያንድ የሱቅ በደረቴ የሚሰራ ሊስትሮና ሱቅ በደረቴ እንትን ጥገኛ ነው ማለት ነው ለችግርም ለምንም የሚደርስልህ በአምስት ብርና በአስር ብር ደረጃ የሚደርስልህ ይሄ ሰው ነው ወይ ለኔ እውነት ለመናገር ይሄ ሰው የተጽፎለታል ነው ነው ምክንያቱም እሱ ብቻ ነው እዛች ጋር ያለው እዛች ለብቻ ያለችበት ቦታ ጋር ያለው ያ ቤት በግ ኮል ተሰጠው የራሱ እንደ ዳሽክሪጎሪ ናቸው ግንም ተደገፈ በፍቅር የተሰጠችው ቦታ ነች እንደ ርስት ነው እሷን ያዛት ስለዚህ ገና እኮ ቸግሮ እኮ ገና እንደወጣ በስተግራ ነው የምታየው ገብቷል ጠንከር አለ የለም ወይ ብለ ሐሳብ ይገብቷል እኔ እሱንና የነ ሙሳ በዱቤ መንበለበት ሙልዬ የሙልዬን ቤት እሱ በኋላ አልመጣል ጠንከር ራሱን ችሎ ትልቅ እንትን አለው ጋይ ሳምሶን ብለዋል በዜና አገልግሎት እንደዛ ብለዋል ዞሮ ዞሮ መሰለ ዱቤማ የማይወስድስ የለም ሁላችንም በነገራችን ላይ ከኢትዮጵያ ሬዲዮ ከሰራተኞች በበለጠ ደሞዝ መቼ በስንሳት እንደሚከፈል የሚያቅ ጠንክርቴን ኢንሳይደር የውስጥ ኢንፎርሜሽን ያለው አዎ ውስጣዋቂ ውስጣው አዎ ግን ግራ መንገራችሁ ነው የደሞዝ ነገር ሲነሳ ደሞዝ ከባንክ ይዞ መጥቶ መኪና ተገይቶ ተሰብስቧል ቀዩ ነው እኮ አትሰማ ሰማ ከባንክ ይዞ መጥቶ አይደለም እኛ ዛ ፍጠር እንጠብቃለን ሮስኮት እንደዚህ ያለ ሰው ያለ አይደለ ከባንክ ይዞ መጥቶ ገብቷል ሰስፔንሱን ነው ነገር ገብቶ አረበኙ ሻይ ገጠረን መኪና ገጥቷቸው
ቋሚዎች ናቸው መጀመሪያ ነው እሱ አሁን አለ ደሞስ ከፍለው ቢጠጡ አይደለም ደሞስ ከፍለው ቢጠጡ ነው አልከው ኦሻይው ደሞ ስማ የለም አልመጣም መጣው ያልመጣም ወይ እናም በሚባልበት ሰዓት ቋሚዎች ናቸው መጀመሪያ የሚወስዱት እኮ ቋሚዎች ውስጥና ቀጥሎኛ ፍሪላንሰሮች ይዛል ደሞዝ ለቋሚዎች ከፍለው ለነገቹ ከፍለው ጨርሰው መኪና ተገጩ Oh my god. Engage the gate. አንተ በጣም ድቡጭ መናጥ ችጋራሞች እንደነበርን ያወቁት ስለ ለሰውሊት መራራ መደንገጥ አለበ። ጋሽስ እዝግነው ምን ጋሽስ መኪና ተገይት ሲባ ወይ ምን ነው አረ ነው ምን ባል ያለበት በግልባጩ ገንዘብ እዝግነው ጋሽስ መኪና ተገጩ ሲባ ሌላ ነገር ንዴት ምን ያህል የኑሮ እንትን እንደሆነ አፍላይ ነው ያለው በጣም ሲሚ ገረመን ገራቸው ነው እንደው ልንገራቸው አንዴ ታስተውሱ እንደሆነ አለ ዋጌ በቀለ ግን በጣም ያስተውሳል የፋይናንስ ሰላፊ ነበር ቀይ ወረቀት ሄደ ዛታ ፋይናንስ አስፈርምና ነው ወረቀቱን ይደረግ ሰባት ቦታ ላይ ይፈርሙ እምት ደሞሱ ሲሚ የሱ ወረቀት ቀረ ማለት ነው እና እሱ ይፈርምበት ስማ እሱ ይስከነ ያስከከረ እየተጫወተ እኛ ቆመን እንጠብቃለን አድቫንስ ሞተር ማለት ነው ከዛ በኋላ እኔ መጨረሻ ላይ አመመኝ አልቻልኩኝ ይሄ ቆይ አባቴ ቤት አይደለም እህ ያ አባቴ ቤት አይደለም ፈርመን ወይ ዋጌ ዋጌ አንተ ሰተው እንደዚህ አትበል ሰተው እንደ ችግር የለም ምናምን እሱ በቃ ተክለ አባቴ ቤት አይደለም እንትሆን አላልኩ ከዛ ጧት ተከለከልኩ ማለት ነው ጧት እንደገባሁኝ ተጠራው ማለት ነው ልክ እንደተለመደው ስብሰባ ተወንደሰን ቢሮ እንትና ማን ነው አዎ ፕሮግራም ጥቁር ፍረም የፕሮግራም አላፊ ልክ ገና እንደገባሁኝ አንድ ጥያቄ ብቻ ነው የምጠይቃለሁ አንተ እንትናን ያባተ መስሪያ ቤት አይደለም ብለዋል የአንተም ያባተ መስሪያ ቤት አይደለም እ ያንተ ያባተ መስሪያ ራስህ ገብቷል መጨረሻ ላይ አይደል የመጨረሻ ማስጠንቀቂያ ሰጥቼ ባለው ከዚህ በኋላ ልንታገስ አንችልም አምሶሪ ፋይሎች በጣም በስተዋል እስከዚህ ድረስ ነው እንግዲህ ምን ማስተውሶ ከጠንክር ጀምሮ ያለው የገንዘብ ቤት አለ ገንዘብ ቤት እውነት ግን ነው አይ ስለዚህ ጠንክር በዚህ ውስጥ የሚጫወት ሚያ እድሜ እድሜ መቀጠል ነው ዛሬ ሚሊየነር ስቲል ነጋዴ ሆኖ ግን መንፈሱ ከኛ ጋር ነው መንፈሱ ከኛ ጋር ነው መናገርች ላይ ይሄ ነገር ሳይወራ ደግሞ ብሎ ያቀ ወልል ግዴ የትኛው ቦታ ላይ ነው የሚያወራው በጣም የሚያስከይ ከየቀኑ ይሄን ቤቱ መሳው የራት ብንበላ ብንጠጣ በነጻ ማለት ነው እኔ ደስ ነው የሚመስለኝ በጣም ይላል በጣም ጫዋሶ በጣም ሰው አይረሳም ምን አይልም ሰው ያ አይረሳም ያከብራል ሚዲያ ላይ ሳይወጣ የድሮ የተቸገሩ የኢትዮጵያ ሬዲዮ የዜና አገልግሎት ሰዎችን እሱ ባይናገረው ምንኛ ልንናገርለት አንፋል በጣም ብዙ ነገር ሲያደርግ በእኛ በተለይ በእኛ ሙያ ውስጥ ያሉትን ብዙ ያግዛል ጠንክርቴኒ ነው አሁንም እናመሰግናለን ጫማችንን እዛ ሱበን በነፃ ምጠርግላቸው አሉ ያሁን ያለምንን ጫማ በነፃ ነው ምጠርግለት አለኛ ግን አክሳሪ ነው ትልቅ ነው እግሩ ጫማ አሁንሱና 46 45 ነው ይገርቆታ ያከሰረኛል አለ ያለም ጫማ በነፃ ሁሌ በጫማ የሚያደንቀ አንተ ነው ቴክስ ነው ይላል ደረጀ ነጭ ቤተሽ ሆነ ሆነ ነው ጫማው ያበራል ባሁን አሁንቱ ቡርሽሊ ነው አሁን ቀባ ነው ይላል እሱ ስሞታው ምንድነው ጧት ያስቀባኝና አራት ጊዜ አስቡርሽኛል አለ Rose Rose I love you with an aching heart ሌሎቹን ምናነሳ አማረ መላኩን እናንሳው እንዴ አማረ መላኩ ያው ደሞዝ መውጣቱን የሚናገሩ አማረ መስለኝ ምናልባት ቀድም ጠንክር ውፍጣቂ ነው ያልከው በምን ታምር ነው አላውቅም አማረ ነው የሚያውቀው ግን ሁሌ ይቀበላል ሄዶ ማለት ነው ከዛ በመስኮት ያውጃል ከዛ ሴቶቹ ናቸው ለሚቀርሱ እንጂ ያው ሌላው ሙሉ ይወጣል ማለት ነው አማሬ ነው ሁለተኛ አማረ ብዙ ታሪኮች ያሉት ነው አማረ እና አንዱ ያው ቀድም ያጫወትኳችሁ የሉሲ ጉዳይ አለ ዜና ላይ ብዙ ገጠመኞች ያሉት ነው ሉሲ ሉሲ አፋር ውስጥ ገኝና ዜናው ጧት ይመጣል አማሬ ሪተር ነው ዜናውን ሰጥቶት አንባቢ ሲሄድ
ያው የምታቀው ፕሪንተር አለ ሲያዝ የናው መጥቷል እና ለካ የፖሊሲ ጉዳይ ተዋይቶ ነበር ቀደም ብሎ እና ኦኬ ወላን ዜና አስቀርቶ ያ ዜናን ባብ ይሄዱ ያነባል የሉሲን ዜና አለማጣው ዜና ነው እና ማማር አስቀርቶታል በኋላ እንዴት ነው በኢትዮጵያ ሬዲዮ ያልተነገረው ለምን እንደው ተብሎ ጥያቄ እናሳና ማማር ይጠራል እንግዲህ ቀደም ሲል ምንድነው የነበረው ምናልባት ስሞች ወይ ደግሞ አንድ ሐላፊ ፕሮቶኮሉን በጠበቀ መንገድ እስከና አባት እንደዚህ ሚል መመሪያ ተሰጥቷል እና ማማር ተጠርቶ ለምን እንደው ይሄንን ትልቅ ዓለም አቀፍ ዜና በሰዓቱ እንዲተላለፍ ያላደረከው ለምን እንደው ሲል እናንተ ባወጣችሁት መመሪያ መሰረት ነው ይላል ምንድነው እኛ ወጣነው መመሪያ አይ ማንንም ሰው ፕሮቶኮሉ ሳይጓደል ከነአባቱ ከነማረጉ ካሮ ለበስተቀረ እንዳትሰሩ ብላችሁ መመሪያ ወጣችሁት እናንተ ናችሁና ዜናው መጥቷችኋለሁ ሉሲ ተገኘች ይችላል አባት ስም ይላል ምን ያስረሽ ነው ነበር አላ አስረሽም ማታ ላይ ተለቀቀች ማለት ነው ሉሲ ያን ቢያማረ የብዙዎችን ማህደር አለው ታሪኮች ያውቃል ማን መቼ እንደገባ ምን እንደሚሰራ ብዙ ታሪኮች ወደ ስራ ሲገባ የትምህርት ደረጃው ምን እንደነበረ እንደአይነት ጁሲ የሆኑ ነገሮች ያውቃል ስራዬ ብሎ ያውቃል ይጠቅምበት የመጨረሻ ሰዓት ላይ ትንሽ በስጠት ብሎ ነበረ ያድግ ሊገባ አካባቢ አንድ ዜና ሰርቶ ነበረ ጌታቸው ኃይለማርያም ካርተር ማዕከል ነበር አትላንታ እና ከሱ ቀጥሎ ዜና ደግሞ አማረ መላኩ ነበረ እሱ አምቦ መስመር ላይ ሮዚ ሁለታ ነበረ እና ሁሌ በቃ ሰዎች አሹፉብኝ ያለ ያስቀን ነበረ ከኔ በፊት የሄደው ዜና ጌታቸው ኃይለማርያም አትላንታ ብሎ ዘጋ አንተ ምን አልክ ስንል አማረ መላኩ ከሁለታ አልኩ ያስቀን ነበር አማረ ትልቅ የዜና ክፍል ሐላፊም እንዲሆን የሚጠበቅ ሰውም ነበረ ብዙ ጊዜም በዚህ በኢንተርኔት አገልግሏል ሚዲያ ላይ ከፍተኛ ልምድ ያለው ክፍሌው አርካይስ ጃንዊ ጋር ያደረጉት አዎ በቃሉ ደገፋውስ በቃሉ ደገፋው የባህር ዳሩ ደሞ ማን ነው ሱልጣን ኢብራሂም ጌታቸው አላምረው ጌታቸው አላምረው ዲስክኛ ጋር ነው ያለው ባህር ዳር ወኪል ነበር ነው ሱልጣን ኢብራሂም ነው የባህር ዳር ያስመራው ጎይቶም ቢሆን ሪፖርተሮች እስቲ ወደ ደቡብ መሰረት ኖ እንትን ደቡብ እንትና በቀለ በቀለ ደስታ ከዝዋይ እንግዲህ ሪፖርተሮች በእያቅጣጩ እናስተውቃቸው አምባይ ከየት ነበር ሁድ ፕሮግራም ነበር አምባይ ሁድ ፕሮግራም አይ ሪፖርተሮችን ከየቦታው ያለው የክፍለ ሀገሮች ማለት ነው ጌታቸው ከ ጠንከር ጋር ምንም እንዴ በጣም ምንም ታሪካችን ተመሳሳይ ነው ያው እኔን አላስቆመኝም መንገድ ላይም አላያዘኝም በር መቀየር በመከባበር ጠንከር ጋር እንዴት ነው አለኝ እንዴ ጠንከር ጋር ያው ስቶሪ አለ እንዴ ማይነካካ የለም ትልልቆች ያልጠበቅናቸው ሰዎች ሁሉ መነካካታቸው በኋላ በጣም ፍራንካቸው አስደናቂ ነገር አለ ያልናቸው ሰዎች ኖ እኔ መንገድ ላይ አላያዘኝም ነው ኖ የኔ ነጥብ ምን መሰለ እኔ ተጠቃሚ ነኝ ግን መንገድ ላይ አንገቴ እቺ ግን አንዳንድ ጊዜ ቺስታስቱኑ በጣም ቺስታስቱኑ አንዲት ስታይል ነበረቻችሁ መሬት ይቅላለውና ከደምሴ ዳምጤን አጅባችሁት ወደ መርካቶ ወክት አረጉ ነበር ምንድነው እሱ ስታይል ያው ምለ ደሜ ነው እኛ ምን ነው ነፍሱን ይማረው ብዙ የሚወደው ህዝብ አለ እና ያው አንዳንዴ ገንዘብ ጥረት ይመጣል በተለይ ደሞዝ ማብቂያው አካባቢ ያው ያኔ በቃ እንደዚህ ይላል ታይዘት ይላል በዜና አገልግሎት ቁልቁላን እናረጋግና አብተ ጊዮርጊስ ዳገቷን ወጥተ ከዚህ በኋላ ዞር አትበል ይላል ዞር ብለ እንዳታይ ነው ይባላል ኦኬ ልክ ሱቆቹ ጋር ስንደርስ ደምሴ ይባላል ከዚህም ገዘብ ብለ ትንሽ ዝም ብለ ወክ ታረጋል እንዳልሰማ ከዛ ያው
ሰርግና ምላሽ ነው መጣ ይከባዋል ላችንም ኩራትን መጠበቅ ተቀበለ ይሆነ እኛ ያለፈ ነው ለምሳሌ ይመጣል ማለት እኮ ነው እኛ ገበያ ሾለ ይመጣል ደሞዝ ሊያልቅ አከባቢ ብዙዎቻችን ተሸክሙ ኖሯል ዘዛ አርገን እንተቀመው ተጠቅመን ደጃችን ደሞ ትንሽ ተጠሩ ነጋዶች ሁሉ እዛ ይወዱታል አ የብዙ ዞር እንዳትሉ ደው አንድ አምስት ምንሆን የደምሳባባል ዞር እንዳትሉ ወዲ ወላ ፈታ ይሄዱ እንጂ ወንበለ የጊዜው የፈጠረው ፈጠራ እኮ ነው ወንድም ምን እንትላል ብዙዎቻችን እንደዚህ አርጎ አኖሩናል ማለት ነው ማቀለ ነገር የለም ሙሉዬ ቤት ጋሽ ታዲ ጋር ልመለስ ነው እንደዚህ ይለን ነበር በጣም የሚገርም ነገር አሁን እዛ ለምን በልተን ታስታውስ እንደሆነ ቅባቱ ይሄ እንደዚህ መደም እንትም ማለት አለበ ግን በሙሉዬ ቤት ሳይሆን ከዛ በፊት በነበረ ጋሽ ታዲ የሆነ ነገር ሲነግረን ምን ይላል ነበር ኢንተርቪው ስትሄዱ ይላል ማይክ ይዛል እንት ወህሪ ዛር ለምትሄዱ ሲጋራም ተጫሰው ልጆች ሲጋራውን በተወጥሮ ነው ሲጋራ ለማንም አይጠቅምም ብሎ የራሱን ሲጋራ ብድጋር እኮ ምን ጥሩ አይደለም ሲጋራ ሲጋራ ባጠቀሙ አማላካም ምግበይ ቀይወጣችሁ ምናን በልታችሁ ሲጋራ አይጥሳችሁ ወረ ኢንተርቪው ስትሄዱ እጃችሁ የመጀመሪያ ስራችሁ ሙለጭ አድርጋችሁ ይሄን ጣታችሁ በሳሙናና በማስለቀቅ ነው ማይክሮፎን ይዘ ከነቀይወጥ ከነሲጋራ ሽታ ሰውየው አፍስት ደግን ኤርቴ ታረጋለ ሰውየው እንደዚህ ነበር የሚመክረው ባለስልጣን ማንም ሰው ቢሆን ኢንተርቪው ልታረገው ስትሄድ ወጣ ወዳፍንጫው ይጠጋል ይሄ እንደዚህ ማይክሮፎናችን አው ሰውየው ጋር ሄዶ ሌላ ሐሳብ እንዲያወራ ወይም እንዳይናገር ልታረገው ይችላል እሚለው ነገር ነበርና እነቴን ነው ብዙዎች አሁንም ድረስ ልንማርበት የሚገባ ነገር ነው ማይክሮፎን ይዘን እንደዚህ አሁን ስታንድ አለ ዘምኗል ምናምን ግን እንዴ አጋጣሚ እንደዚህ ምን ተጠቀም ከሆነ መጠንቀቃለብን በዚህ ለክታ ነው የምትቀረው ሰው ይሁን ድምጹን እንደያወጣ አይ የተፈጠሩ ነገሮች ደሞ አሉ አንዴ አሁን እኔ አንዴ አጋጠመኝ ስፈጻሚ ሆኜ ነው 3 ሰዓት ላይ ዜና የሚያነቡ ሰው የነበሩ ጻሃይ ትምህርት ሚኒስቴር አዎ በጣም ማከብራቸው ሰው ዜና ይስጥልኝ እንደምናምሽታችኋል ዜና እናሰማለን ሰአሊ ምናምን አርስተ ዜና ግራኝ አዎ ሰአሊ ያለ ካርቱን አሎ ካርቱን ከዛ ስማ አይ ላክ ይላ ገባ ታው ነው ወደ አራሱ 3 ይባላል እሺ ከዛ ዜና ያስፈጻሚ ነኝ ዜና እንትን ሲሉ የመጀመሪያው ዜና ላይ ምራቅ ገብታለች ላይቭ ነው ጉዴ በደርግ ጊዜ ነው መጨረሻው አካባቢ ሲሪየስ መጥፎ ጊዜ ነውና ትንቅራለች አለማየሁ ነፍሱን ይማረው ቴክኒሽያን እሱ አለማየሁ መክሬ አለማየሁ መክሬ እሱ ዛለ ከዛ አሩና ስጧል ሆን ሲያረግላቸው ሲሉ ጥልቅ አለች እንደገና ደምጥጥቃላቸው ይዘው ከባድ ንጋጤ አለ እኔ እዛ ቆም ያለ ከዛ አጣፋው እሱ ትንሽ ነው ልቀየ ይሮት ወይ ማለት ነው አሉና ሸጡኝ አሉ ልክ ይጣቸው ወይ ወጥቼ ውሃ ልጠጣ እንዴ አሉ ገብቷል ተራለፈ ያን ጊዜ አው ላይቭ ላይቭ እኔም ጥዮጣው አለማየሁ ተከትሎኝ ወጣ ያቺ ቀይ ስልክ የለች አው ቅር አለች ከጽፈት ቤት ከደረም ጽፈት ቤት ቅር አለች ሳናዛ የኢትዮጵያ ሬዲዮ መጫወቻ ነው እንዴ አለ ማናንተ አለ ዝም ሞገስ ሄት አለ መምሪያላፊ ከሚስቱ ሶሳት አው መጫወቻ አረጋችሁት ሞገስ ሄት አለ ሞገስ ማናንተ አለ ዝም ምን ቢየልናገር ቀስ ብዬ ስልኩ ዘጋው በማግስቱ በጠዋት ስማ ተጠራን ሁላችን እኔ ማታው ነው ትኩሩ ሰይ ተፈጥሮው ግዜ ላይ ሰይ ያጋጥም ይችላል ወዲያው ደግሞ አየ ይሰማዋሉ ይሄን ቁጭ ብሎ እንዴ ታዲያ ቀዩ ስልክ ትዝ ይላቸዋል ሶስት ስልክ ነው ያለው ሶስት ነው ጥይር ታስፈራለሽ ቁጭ ይሄ እንደዚህ አይነት ነገር ብዙ ያን ጊዜ በጣም ምን አሁን ዝም ብለ የትም ኢንተርናሽናል ሚዲያ ላይ ሁሉ እኮ ያጋጥማል እንዴ በጣም ያኔ ትልልቅ ኢሹዎች ነበር እንባችንን የሚያመጡ ትውስታዎቻችን አንዳንድ ጊዜ
ያለፈንባቸው መከራ ችግሮቻችን ዱቄት የነበርንበት ነገር እንዲህ ዛሬ መልሰን ስናስብ ያስቃል ያሳቀ እኔ እነቴን ነው ቢሮአችንን በደንብ አስተዋወስኩት ከሂሳብ ክፍል ቀደም ሳምሶን ሲያወራ ብር ደረሰ ብለስቴ ገንዘብ ቤት አስቀምጠው ቡና ሊተጣርበኞች ሲሄዱ በቃ ያምሳ 100 ብርና 200 ብር አድቫንስ ለመውሰድ በአጠቃላይ መስል አሁን ኢትዮጵያ የሬዲዮ አምስተኛ አመቱ ነው 85 አመቱ ነው እውነት ለመናገር ችግሮቹ እንዳሉ ሆኖ ዛሬ ኢትዮጵያ ውስጥ አሁን የመንግስትም ይሁን ለግል ሚዲያው ከነ ብዙ ችግሮቹ በጣም ትልቅ ባለሙያ የፈጠረ የሬዲዮ ጣቢያ ነው በነገራችን ላይ የኢትዮጵያ ሬዲዮ ፎርማት እንኳን ወደ ቴሌቪዥን ላይ 120 ፕሮግራም የሚባለው የተጀመረው ከወር ፕሮግራም በኋላ ነው ለ120 ፕሮግራም ጥንስሱ ውስጥ ነው የኢትዮጵያ ሬዲዮ ነው እዛው ውስጥ ያሉ ሰዎች ዛሬ ላሉት የግል ሚዲያዎች ለኤፍኤም ገና አሁን ከመጀመሪያ ለምሳሌ ለመጡት ለነ ሸገር እንግዲህ ያስብነ ማዓዘብሩ እነ ተፈሪ ያው ጌቾም ነበር ባንድ ጊዜ ሸገር እንደዚህ አይነት የታዋቂነት ደረጃ ላይ የደረሰው የኢትዮጵያ ሬዲዮ ያሰለጠናቸው ሰዎች ስለሆኑ ነው ሁሉም ባለሙያ ዛሬ ቀድም ለነሳቸው ዛሬ እነ ሰይፉ ፋንታውን ብል እና አብርሃም ወልዴ ብል እጅግ በጣም ብዙ ባለሙያዎች የወጡት ከኢትዮጵያ ሬዲዮ ውስጥ ነው ስለዚህ ይሄ ጣቢያ በጣም ትልቅ ሐላፊነቱን ከመወጣትም በላይ በጣም ብዙ መረጃ በመስጠት ትልቅ ድርሻ ያበረከተ ጣቢያ ነው ይሄ ነው የማስበው እና አሁን ያለውም ትውልድ ካለፈው ተምሮ ከዛ የተሻለ ነገር ለመስራት የሚያስበበት ጊዜ ይሆናል ብለን ነው የምናስበው አሁን እኛ ድሮ ቀደም ተናገራችሁት እኔ መጀመሪያ ጊዜ ድምጽ ለምሳሌ በሬዲዮ ሰምቼ እንትንስል ሰው እንዴ ሳምሶን እኮ ጋዜጠኛ ሆነ ምናምን ሲባል ያወቀን ይመስለን ነበር እኔ ግን አለማወቄ ነው ያወቅኩት አሁን እዚህ እድሜ ላይ ከደረስኩ በኋላ ነው አሁን ያለው ጄኔሬሽን በጠዋት ሚዲያ ላይ ወጥቶ መናገር ስለቻለ አክሰሱን ስላገኘ ጋዜጠኛ ሆነ ማለት አይደለም ጋዜጠኛ ለመሆን እጅግ በጣም በጣም ብዙ ማንበብ የሚጠይቅ ነገር ነው ብዙ ማልፋት የሚጠይቅ ነገር ነው እና በዚህ እድሜ ነው በወጣትነት እድሜ ነው እንደውም እንዳላወቅ አድርጋ ራስን ማሰብ ያለብን እኛ ብዙ አሁንም ቢሆን ገና ብዙ መማር እንዳለብን እንኳን እንማራለን ራሳችንን እንኳን እንደ በቂ ባለሙያ አድርገን እንኳን ማሰብሉ እንኳን አይገባንም እና ይሄን መማር አለበት የኛው ትውልድ ነው ለማለት እንፈልጋለን ጌታቸው ማንኩ አሁን ብዙ የተለየ ነገር የለኝም ኢትዮጵያ ሬዲዮ በጣም ብዙ ባለሙያዎችን አፍርቷል እና ወጣቶቹ በተለይ እኔ በመሰራበት ዘመን የነበሩ አማተር ጋዜጠኞች አሁን ትልልቅ ቦታ ደርሰዋል ከዛ ውስጥ የወጡ ናቸው እና ቅድም እንዳልኩት እኔ መሰረቴ ኢትዮጵያ ሬዲዮ ነው ጥሩ ጊዜ ያሳለፍኩበት ከነ ችግሩም ከነ ምኑ ከዛ በኋላ ላለኝ ህይወት ጥሩ ልምድ ያገኘሁበት የኢትዮጵያ ሬዲዮ ነውና ያሁኑ ትውልድ ከኛ ጊዜ የተሻለ ያሰራር ጊዜ እንዲሆን ለተመኛለሁ አሁን ብዙ አልከታተልም ግን አሁን 85ኛ አመት ነው ያልከኝ በዚህ ጊዜ ኢትዮጵያ ሬዲዮ ምልክት የሆኑ ሰዎች አሉ በህይወት ነጋሽን በርበሩ ሙትኬ አሉ አሁን ሲያን ጋር አባቶቻችን ናቸው ንጉስ ያክሊሉ ጋሽ ግርማ ነጋሽ አይ ኃይሉ ለጻድቅ ጋሽ ኃይሉ ሙሉጌታ ወልደ ሚካኤል እነዚህን ጠርተው ገብቷል ለነሱ ክብር መስጠት የሚያስቸግር ነገር እኮ አይደለም አዲሱ ትውልድ እንደዚህ ተከታታይ ነገር ነውና የኋላው ከሌለ ጊፍት ያለም ማን ያለው ቴዲያፎ እና ከዚህ ብዙ ነገር ተምረው ጥሩ ጊዜ እና ጥሩ የሥራ ዘመን እንዲፈጠር አስባለሁ መኛለሁ በተረፈ እኔ ድራማ ብዙ ሰራ ነበር በጣም ደስ የሚለኝ
ያኔ ድራማ ፕሮዲውሰር አረግ አንዲት ሙዚቃ የቲና ተርነር ሙዚቃ ነች አመ ፕራይቬት ዳንሰር ናምት ቲናን ወዳት ነበርና ከዛ ሙዚቃ ላይ ማhall ብሪጅ አውጥቼ ለድራማ መሸጋገር ያረኳት ያቺን አሁንም እንግዲህ ከስንት አመት በኋላ 30 ሰማታሉ ይጣቀሙባታል ለኔ አቃተስ እቺን ነገር አስቀምጬ አልፍ ያለው እና በዚህ you know ፍዝታዎችን ትንትላለና ደስ ይለኛል በዚህ በተረፈ ጥሩ ጊዜ እንዲሆንላችሁ መኛለሁ አለም ነው ማሳረጋ ስለሆነ እኔ ከበድ አርጌ ነው እሺ በኋላኛነት ስማቸውን መጥቀስ ያለብኝ ሰዎች አሉ ጌታቸው ኃይለ ማርያም እኔ በማክበን ኤክስፒሪየንስ ውስጥ ዳንኤል ወልደ ሚካኤል ከዛ በኋላ ደግሞ ዳሪዮስ ሞዲ ኃይለ ወልደ ጻዲቅ ሙሉጌታ ወልደ ሚካኤል ወልደ ሚካኤል ንጉሳክሊሉ ንጉሳክሊሉ አቶ ታደሰ ሙሉና እነዚህን በአጽንኦት ነው ስማቸውን የምጠራው ምክንያቱም ቀደም እንዳልነው ያንንም ቤት ቤተ መቅደስ ያደረጉት የነዚህ ሰዎች ብቃት አሰልጣኝነት መሪነት ነው እንጂ እነዚህ ሰዎች በተዋጣው አወነ ጴጥሮስ ስቱዲዮ ቀደም ሳምሶን እንደገለጸው ወደር ቤት ነው ምናምን ነው ወይ ከዛ በተሻለ ቃላት ብሎታል አግሪ ያረጋለሁ እነዚህ ሙያተኞች ስለዋላ እና በዚህ አጋጣሚ ለማስተላለፍ የምፈልገው የሚገነባው ሰው ነው ተብቷል የሁሉም ነገር መለኪያው ነፍሱ ነው ስለዚህ አሁን ግንባታ በተለይ እነዚህ ፎቆች እንደዚህ የመሳሰሉ ነገሮች አይገልጹም የምትፈልገውን ነገር አመጡም መሆን መቅደም ያለበት እዛ ሰው ላይ ነው ኢንቨስት መደረግ ያለበት እንደ አስተሳሰብም ነው እና አጠቃላይ የጣቢያውን ብቻ ሳይሆን አጠቃላይ የሆነውን ነገር ስታይ የነዚህ ነገሮች መገለጫ ባለሙያው ላይ ስትሰራ ነው ባለሙያው ላይ ስታፈስ ነው ለውጥም የሚመጣው እርምጃም የሚኖረው ምንም ነገር የሚቀየረው እንጂ እዛ ውስጥ ያሉትን ሰዎች ቀደም እንዳልኩ ስታወጣ ባዶ እንደሚቀር ሁሉ እዚህ ውስጥ ያለው ነገር እውቅና ሳሰጥ እንትን ካቡን መቀየር ግን ችግሩን የበለጠ መደበቅና ሰው ድንቁርናውን ድህነቱን ማጣቱን ሸፍኖ እንዲኖር ነው የሚያደርገው ስለዚህ እነዚህ የጠሯቸው ሰዎች የኢትዮጵያ ሬዲዮ ሲባል በኔ ኤክስፒሪየንስ ውስጥ እነዚህ ሰዎች ማለት ነበሩ ለሰሩት ስራ ትናንት ላበረከቱት አስተዋጽኦ ምስጋና የሚገባቸው ዛሬም በህይወት ያሉ ከሆኑ እውቅና የሚገባቸው ይሄን ደግሞ ለማድረግ ማስተዋቂያ ሚኒስቴር ክብሩን ራሱ ማሰብ አለበት በዚህ በ85ኛ አመቱ መድረስ አለበት ማግኘት አለበት እውቅና ሊሰጣቸው ሊያከብራቸው ይገባል ብዬ ነው የማምነው እጅግ በጣም አመሰግናቸዋለሁ እንደ ሰው ጭምር ስለፈጠሩኝ አርጌ ነው ማለት ሳምሶን ማሞ ጌታቸው ማንጉዳይ አለምነዋሴ የቀድሞ የስራ ባልደረቦቼ የ1970ዎቹ ጣፋጭ ለኔ ጣፋጭ ዘመናት ጣፋጭ ጊዜያት ያን ግቢ የተሰራንበትን ግቢ የምታስታውሱኝ ዛሬ ጓደኞቼ ወዳጆቼ ናችሁ አክብራችሁ እዚህ ስቱዲዮ ድረስ ስለመጣችሁ እግዚአብሔር ያክብርልኝ እግዚአብሔር ይስጥልኝ በጣም አመሰግናለሁ ማሹሲ ገረፍ ማሹሲ ነረ ቻለፈ ቻለፈ አን
አንደኛው ሲጣሬ አንዱ ሲንከራቴ ይቻለፌ ይቻለፌ ግማሹ ሲበደል ብሩ ተዛብቶፌ ይቻለፌ ይቻለፌ ነበር ያሳለፌው በየዬ ነፃኔ ይቻለፌ ይቻለፌ ቢቻለፈ ለካስ ለደመጣክ ነበር የሚቀል ቢቻለፈ ቢቻለፈ